ክንዲሳለኝ እኔ ደግሞ ኮስተር ብዬ ክንዲ እዛ ለማት ባላልኩት ዚኔ ዝርዝር ጉዳዩ ምንም አያስፈልግም ወዲያው ዋናው እኮ ለቀጥልልህ እኮ ነው ታያ በኋላ ምን አለ ይሄ ክንዲሳ ሲለኝ እኔ ለማት ሂዷል አልኩት ታያ በኋላ ምን አለ ተጠቶ ብቻ ግን ምን አለ መሰለህ ማለት ነው ካለ አባባሉ ጋር ሂጃለሁ እመለሳለሁ እየተመጣለሁ አለ አዲላ ክንዲ ቆይ ይላው ጋር ታያ በኋላ ምን አለ መሰለህ እንደገና ደግሞ እንትን አለ እንዴ ታይነግረኝ ይያል እንዴ አይነዘነዘኝ እሱ እንደሆነ ነዝናዛ ነው አለና ማን ነው የግብርና ኃላፊ ወለደ አዎ አቶ ተሾመ አረግ ሰይ እንዴ ያረንኩ እንዴ እንኳን ወለደ እናት ይዋንዲው ወለዲ ኩዲስ ምን ነው አሁን ባለፈው አይደል እንዴ እንዴት ያለ ነገር እንዴት ነው በገቡ ወጡ ቁጥር መሰልቀጥ ቀረ መሳ ተብሏል መሳ ስትይ ወንዶይ ተሴቶይ በምንም አይበልጡም ሴቶይ ተወንዶይ በምንም ማስ እንዲ እኩል ናቸው ተብሏል ምንም እንዴት የለውም ክንዴ ባላይ ደግሞ አትቆጣ እንግዲህ ምን ልፈልጌ ነው እኔም ሳልሰራውም ትለህ ግባና ማጀስ ሰርተን እኔም አንተም እንብላ አረክ እንዴት ነው ነገሩ ግን ትንሽ እንደዚህ መስመርሽን አልሳትሽም ወይ እንዴ ነይ ናናሲ ላይ ጨፍሪያ ነይ ጨፍሪ ግድ የለሽም እንዴ አረ ነይ ዲያንኪራ ምጪ ነይ ግድ የለሽም እንዴ አንቺ ጀዲው ገብተሽ ታቀርቢ እንደሆነ ገብተሽ አቀርቢ ነግሬሻለሁ እንዴ ከእንዴው ወይ ያልገባህም እንዴ መሳ ተብሏል እንግዲህ ምንድነው እኔ ቤቱን ጠራርጌያለሁ ምሳ መስራት ደግሞ ያንተ 56 ተማሪ 56ኛ እኮ ነው የሚለው ታጥሩ እኮ ነው አክ እንደዋ አረ በደም በየው መከራዬ ነው እንዴው እናንተ እንደው ማን በገለገለ ምንድነው የምትለው ታያበስ አንደኛ ወጥቻለሁ አላላችሁም አላልሽም መምህሩ እኮ ነው ያለው እንደው መምህሩ እሺ ታዲያ መምህሩ ምን አለ ምንድነው ያለው አንቺ ነገር ያለው መጀመሪያ ምን አለ ተመጨረሻ አንደኛ ነው ወጣው አለ ደሞ እንደገና ቀጠል አረገ ነው ወንበሩና ዝብኛውን ይብልጠው አለ ቆጣ ብሎ ሄደ ዲዲም ነሽ አንቺ ዲዲም አንተ ደሞ አንተ ራስህ ዲዲም ተመጨረሻ አንደኛ ማለት ወደ በገዛ ዳለ እሱ ምን አገባውት እንደፈለኩ ባረገው በገዛ ዳለ ያንቺ ብቻ አረገው ማን ነው ደሞ ዳለንም የኔ ነው ሊሉ ነው ግጥም ያርገላለው ይኸውልሽ 80ችን እስካልተቀደደ ድረስ የጋራ ንብረቴ ነው አዎ ብንለያይ እንኳን ግማሹን ታመጫለሽ አለቀ ብለው ደግሞ ጭራሽ በዳሌ መጡ በዳሌ አትበይ በዳሌያችን በይ ብዙ ነገር ኢንቨስት ያደረኩበት ሙያለ ነው አይን ያፈሰስኩበት ዳሌ ነው አሁን እርሶ እንደለኔ ዳሌ ምን አደረጉ እንጂ ይኸውልሽ ይሄንን ድርቅ የመታው ዳሌሽን ማዳበሪያ እየሰጠ ያፋፋውት እኔ ነኝ ሲቀጥል ደግሞ ሰባብሬን ሆጭ አድርጌ What if your parents get mad at you for talking to her? Then I won't get out of the house ever again until they stop working. አሪፍ በአማርኛ ድገሚያት አሪፍ ነች ለማይችሉ ሰዎች ላልሰሙ ሰዎች የማይሰሙ ይኖራሉ ሁሉም እንደኔ ይመስልሻል አንቺ የማይሰሙ ስላሉ
እስቲ ለነ ሜላት ለነ መንጊ ለነ መልካም እስቲ ድገሚላቸው በአማርኛ ያው እኔ ሄዳለሁ ህንፃ እኔ ቁጭ እኔ አወጥም until በቃ እድከንደን ፍሬንድ ነኝ ከዛ እኔ ቁጭ ልንገራችሁ ያለችው በአማርኛ ስነግራችሁ እናትና አባቴ እስኪታረቁ ድረስ ከጎረቤት ጋር እኔ ቤት ገብቼ ቁጭልና አልወጣም አይደለ በአማርኛ በጣም ትርጉም መስለሽ ምንድነው አልተረጎምኩ አልገባችም ከጓደኛሽ ጋር ብትጣሉ ብትቧጭርሽ ብትሰድብሽ ብታደማሽ ይቅርታ ታደርጊላታለሽ yes after 2 days yes after 2 days ለምንድን ነው ሁለት ቀን የምትቆዩ ሷ think አረክ ከዛ ታስብበት ከዛ እኔ እሺ forgive አለገሽ sorry ከታ እኔ ከታ ከዛ ወሬ እንደዛ በድላሽ አድምታሽ ቦጫጨራሽ ለምንድን ነው ይቅርታ የምትያት because forgive ሁሉም ሰው አለበዚያ እግዚአብሔር አወድማ አንቺ ስታድጊ your country Ethiopia ሰዎች የሚጨቃጨቁባት የሚጣሉባት የሚነዛነዙባት የሚነታረቁባት ሀገር ብትሆን ምን ይሰማሻል እኔ ሄዳ ነው ኢትዮጵያ ከዛ I fix everything I said but don't do this but not don't do this go doctor ga ራስ go ከዛ መለስ ሁሌም በህይወት ረፍት አለ ለህይወቱ ጥማት ለነፍስ ወርካታ ቶፑሃ በተፈጥሮ የጠራ ለኔሱ ነው ወርካታዬ የነፍሴ ህይወት ምንጫዬ መሐመድ ሰልማን የተባለ ጀግና ጸሐፊ ነው ለልጆቻችሁ በየሱፐርማርኬቱ ድንቅ መጽሐፍት ስዕል ያሉባቸው መጽሐፍትን አዘጋጅቷል he's a freedom fighter ፋየር አልኩኝ ይቅርታ ኦልራይት ሌላው ሽልማት የእንቅልፍ ዳር ወጎች የተባለው የታገል ሰይፉን አዲሱን የተረት መጽሐፍ እንሸልማለን ሞቅ አድርጉልኝ Can I share it saying የሙዚክ ሲዲ ካሌብ ይባላል የእናቱ ስናፍቅ ትባላለች This is a kid musician you know you're በጣም